ፈጣሪ ባንድም በሌላ ምክንያት አንዳንድ ሰዎችን ለየት አርጎ ይፈጥራቸዋል። ባለፉት ጊዜያት ልዩነት እንደ መጥፎ ድል ሲቆጠር ቢቆይም አሁን ላይ ግን ልዩ ሰዎች በልዩነታቸው እውቅናን አለፈ ሲልም ሪከርዶችን በስማቸው እየያዙ ይገኛሉ። ታዲያኛም ዛሬ ከረጅም አፍንጫ እስከ ረጅሙ ድረስ ረጃጅም የሰውነት ክፍል ያላቸው ሰዎችን ልናስቃኛችሁ ወደናልና ቻናሉን ሰብስክራይብ፣ ቪዲዮውንም ላይክ እና ሼር በማድረግ አብራችሁን ቆዩ። ጂኤቶፕ የግርምት መንደር የዓለም ጉድ። አብዛኛው የዓለም ሕዝብ ሙሉ በሙሉ በአፍንጫው ደስተኛ አይደለም ማለት እንደሚቻልና እንከን የሚያጣ እንደሌለ ብዙዎች ይናገራሉ። በሀገራችንም አፍንጫ ሰርካካ እንዲሁም አፍንጫ ጎማዳ እየተባለ ለሰዎች በአፍንጫቸው ቅርጽ መለያ የሚሰጣቸው ሲሆን፣ ዛሬ የምናየውን ሰው ግን አብረን ስም እናወጣለት። እኔ አፍንጫ መለሎ ብየዋለሁ፣ እናንተ ደግሞ በኮሜንት ጻፉልኝ። ሰውየው የምትመለከቱት ነው። በአፍንጫው ባለው 8.8 ሴንቲሜትር የሚደርስ ርዝመትም የዓለማችን ባለ ረጅም አፍንጫ በሚል በጊነስ ቡክ ላይ ስሙ ሊሰፍር ችሏል። ወደ ኋላ መለስ ስንል ግን ይህም አፍንጫ ነው የሚያስብል ከዝሆን ኩምቢ ያልተናነሰ አፍንጫ ያለውን እንግሊዛዊ የሰርከስ ባለሙያ የምናገኝ ሲሆን ግለሰቡ ቶማስ ዌደርስ ይባላል። ያለው የአፍንጫ ርዝመት ደግሞ 19 ሴንቲሜትር ነበር። የምትመለከቱት ወጣት ደግሞ የምትመለከቱትን ያልተለመደና የረበሸውን ረጅም ጥርሱን ለማስወለቅ ወስኖ ወደ ዴንቲስቶች ባመራበት ወቅት ነበር ጊነስ ቡክ ላይ የሚያስመዘግበውን ረጅም ጥርስ መያዙን ያወቀው። በዛው ዓመትም በ2017 ምንም እንኳን ጥርሱን ቢያስወልቀውም አሁንም ድረስ ግን ከኖርማል ጥርስ ከእጥፍ በላይ የሆነ 3.67 ሴንቲሜትር ርዝመት ያለው ጥርስ ይዞ መቆየቱ ስሙን በሪከርዱ ላይ ተቀምጦ እንዲገኝ ያደርጎታል። የሴቶች ውበት ምልክት እንደሆነ የሚታሰበውን ጸጉር የምትመለከቷት ቻይናዊ ሴት በገፍ ተሸክመዋለች። ዚኩፒንግ ትባላለች። 18 ፊት ከ6 ኢንች ርዝመት ያለውን ጸጉር ተፈጥሮ ያደለቻት ሲሆን ከ1973 ከ13 ዓመቷ ጀምሮ እስከ 2004 በየዓመቱ የዓለማችንን አስደናቂ እድገት ሲያሳይ የቆየው ጸጉሯ አሁን ላይ በጊነስ ቡክ ላይ እንድትመዘግብ አድርጓታል። ዚ በቀን ውስጥ በርካታ ሰዓታትን ጸጉሯ ስትንከባከብ የምታሳልፍ ሲሆን ከቀጭን ያልተናነሰ ርዝመት ያለው ጸጉሯ ግን በርካታ የማስታወቂያ ስራዎችን ከፍቶላታል። የምትመለከቱት ግለሰብ ደግሞ ረጅሙን የቆመ ጸጉር በመያዝ ሪከርድ ይዟል። ግለሰቡ ዲዛይነር ሲሆን ይህን ጸጉሩን እንዲህ ለማድረግም 50 ዓመታት ፈጅቶበታል። የምትመለከቱት ዛንግ ሱሻን የተሰኘ ቻይናዊ የ81 ዓመት ጎልማሳ ደግሞ ዓለምን ባለው ረጅም የዓይን ቅንድብ አስገርሟል። በዚህም ባለው 19.1 ሴንቲሜትር የቅንድብ ርዝመት ዓለም ስሙ በጊነስ ላይ እንዲሰፍር ፈቅዳለታለች። ከዛንግ ቅንድቦች መካከል 19.1 ሴንቲሜትር የለካው አንዱ ብቻ ተነጥሎ ሲሆን እያደገ ሲመጣ ባፉ ይገባ እንደነበርና በጆሮ ጀርባ ያስረው እንደነበር የተነገረ ሲሆን፣ ለምን አልቆረጠውም ካላችሁ ደግሞ በቻይና ባህል ረጅም ቅንድብ ለየት ያለ ትርጉም ያለው ሲሆን ረጅም እድሜና ጤናማ ህይወትን ያመላክታል። በዚህም ዛንግ ደስተኛ ሲሆን በ2015 ደግሞ ጊነስ ላይ ተመዝግቧል። ኒክ ስቶበርል 3.97 ኢንች የሚረዝምን ምላስ በመያዝ ስሙ በጊነስ ላይ ሰፍሯል። ምንም እንኳን አፉ ይህን የሚያክል ምላስ በምን አቅሙ እንደያዘ ባናቅም፣ ኒክ ግን በምላሱ ከመቅመስ አልፎ መሳልም ጀምሯል። አሁን ላይ ግን የምትመለከቷት የፍሎሪዳ ወጣት ከ4 ኢንች በላይ ርዝመት ያለውን ምላሷን ለዓለም ይፋ ያደረገች ሲሆን በምላሷ አፍንጫዋን፣ አይኗን፣ ጆሮዋንና ክንዷን መንካት ትችላለች። ታዲያ በቅርቡ ሪከርዱን መስብሯ እንደማይቀር የሚታወቅ ሀቅ ሆኗል። ደደች በተሰኘ መድረክ ስሟም የምትታወቀው አሜሪካዊቷ አቀንቃኝ ክሪስ ዋልተር ከድምጿ ባለፈ ብዙዎችን የሚስበው ያለ አግባብ ረጅም ርቀት ያደገው የእጅ ጥፍሯ ነው።
በዚህም በ2012 በጊነስ ቡክ ላይ 6 ሜትር በሚረዝሙ ጥፍሮቿ ስሟ የሰፈረ ሲሆን ቀኑንም ረጃጅም ጥፍሮቿን በወርቃማ ጥፍር ቀለሞች አስጊጣ አሳልፋለች። ክሪስ ጥፍሯን መቁረጥ ያቆመችው ከ18 ዓመታት በፊት ሲሆን በ18 ዓመት ውስጥም ጥፍሮቿን እየጠበቀችና እየተንከባከበች እዚህ አድርሳቸዋለች። ከዚህ በላይ የሚያስገርመው ነገር ግን የክሪስ ጥፍሮች ተጠማዘውና ተጠላልፈው ያደጉ ቢሆንም ኮምፒውተር ከመጠቀምም ሆነ የፒያኖ ኪቦርድ ከመጫወት ያግዳት ነገር የለም። ረጅም እግር ሲባል ቀድሞ የሚመጣባቸው ጫማው ምን ሊያክል እንደሚችልና ስንት ቁጥር እንደሚሆን ነው። ጄሰን ኦርላንዶ ሮድሪጌዝ ይባላል። ባለው ረጅም እግር ስሙን በጊነስ ቡክ ላይ ማስፈር ችሏል። የቬንዙላ ዜግነት ያለው ጄሰን ጫማ ማግኘት ያስቸገረውና በልኩ ማሰራት የጀመረው ገና በ16 ዓመቱ ሲሆን አሁን ላይ የቀኝ እግሩ 40.1 ሴንቲሜትር፣ ግራ እግሩ ደግሞ 39.6 ሴንቲሜትር እርዝመት አለው። ጄሰን አሁን ላይ በእግሩ እንደሚኮራ የተናገረ ሲሆን እውቅናን ካገኘ በኋላም አንድ ጀርመን የጫማ ፋብሪካ ጫማዎችን ሊያመርትለት ተስማምቷል። ታምር ከማያጣት ሀገር ህንድ ብቅ ያለው ይህ ሰው ደግሞ የልጅነት ህልሙን አሳክቷል። ህልሙ ደግሞ የጆሮውን ጸጉር በመንከባከብ አሳድጎ ሪከርድ መያዝ ነበር። ግለሰቡ እንደ ጸጉሩ በየቀኑ የሚንከባከበው ሲሆን በ2003 ሪከርዱን ሲይዝ 13 ሴንቲሜትር የሚደርስ ርዝመት ነበረው። ምንም እንኳን ከመስማት ችግር ጋር የተያያዘ ጉዳት ቢያስከትልበትም ግለሰቡ ግን የመቁረጥ ቀርቶ የማሳጠር እቅድ የለውም። ይባስ ብሎም ሪከርዱን ለማሻሻል እየጣረ የሚገኝ ሲሆን አሁን ላይም ከ13 ሴንቲሜትር ወደ 25 ሴንቲሜትር ያደረሰው ሲሆን አሁንም ግን በማደግ ላይ ነው። አሁንም ከህንድ ሳንወጣ ሬንሴ የተሰኘውን ታምረኛ ሰው እንመልከት። ሬንሴ በ2010 ባለው 4.29 ሜትር የሚረዝም ጺሙ የጊነስ ቡክን ሪከርድ በእጁ አስገብቷል። ነገሩ የጀመረው በጓደኛው ገፋፊነት ሲሆን ለማሳደግ ከወሰነ ጀምሮ እስካሁን ድረስም ሊቆርጠው ቀርቶ አስቦበት አያውቅም። በጺሙም መልካም እድሎች በሩን እያንኳኩ የሚገኙ ሲሆን ከማስታወቂያ እስከ ትላልቅ የቦሊውድ ፊልሞች ላይ ለመሳተፍ ችሏል። የምትመለከቱት የ54 ዓመት የሜክሲኮ ዜግነት ያለው ሮቤርቶ ባልተለመደ መልኩ በረዘመውና 18.9 ኢንች በሚለካው ብልቱ የዓለምን ቀልብ ከመሳብ አልፎ የዓለምን ሪከርድ ለመያዝ በሶስት እግሩ እየተንደረደረ ነው። ነገሩ የዘገየውም ቀደም ሲል ሪከርዱን የያዘው ጆናህ ነገሩ ውሸት እንደሆነ እየተከራከረ በመገኘቱ ነው። የሮቤርቶ ያልተለመደ አፈጣጠር ይፋ የሆነው በ2015 በለቀቀው ቪዲዮ ሲሆን ባለው ነገር እንደማያፍርና እንደሚኮራበት አፉን ሞልቶ ቢናገርም በሌላ ጎኑም ጥቂት የማይባሉ የጤና እክሎች እንዳስከተለበት አልሸሸገም። ነገሩ ግን ከወር አልፎ ሮቤርቶን ለአካል ጉዳተኝነት ዳርጎታል። ውድ ቤተሰቦቻችን ለዛሬ ወደ እናንተ ያደረስነው አስገራሚ ቪዲዮ ይህንን ይመስል ነበር። በቪዲዮው ካየናቸው አስገራሚ ተፈጥሮ ያላቸው ሰዎች መካከል በይበልጥ ያስገረማችሁ የቱ ነው? በኮሜንት አጋሩን። በቀጣይ በሌላ አስገራሚ ቪዲዮ እስክንገናኝ ድረስ ቸር ቆዩልን። እናመሰግናለን። Come on.